ልዩ የሆነ የፈውስና የኃይል ፕሮግራም በድሬዳዋ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 3 ሊብሪቲ አጥቢያ ይካሄዳል። ሁለንተናዊ ፈውሶች፣ ታላላቅ ነጻ መውጣቶች እንዲሁም መለኮታዊ የእግዚአብሔር ኃይል በጉባኤው ላይ ይወርዳል። አርብ ግንቦት 5 ህይወታችሁ በመንፈስ ቅዱስ ጉብኝት ሐሴት ታደርጋለች። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀውና ነቢይ ተራ አብርሃም እናንተን በኃይልና በስልጣን ያገለግሏችኋል። ታዲያ አርብ ግንቦት 5 ድሬዳዋ ከዚራ የምድር ባቡር አዳራሽ በሚገኘው ቤተክርስቲያናችን አጥቢያ በመገኘት የዚህ ልዩ ፕሮግራም ተካፋዮች ሁኑ። ከቀባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ